President Dr. Mulatu Tashoma lemekkelakiya sarayta abalat wottadaray maaragoch sattu. Tar 26 qen 2010 amtemret ye FED President Dr. Mulatu Tashoma lemekkelakiya sarayta abalat wottadaray maaragoch sattu. Ye President Tsufat Bet ye Brigadier General Net Maareg yetsetacho andenya Colonel Fissa Santa yehomaru, hulettenya Colonel Asrasya Ayaleo tagen, sostenya Colonel Dadi Asfaw Ayane, aratenya Colonel Alamaye Welde Jilo, amistenya Colonel Barhe Kidane Srafael, sedistenya Colonel David Welde Sambet Awgecho, sabatenya Colonel Asfaw Mamet Ayerdaw, semmentenya Colonel Tilawun Ashanafi Mamo, zetenya Colonel Gedey Hailu Gebre Egziaber, asrenya Colonel ሽመልስ አጥናፉ ድንቁ 11ኛ ኮርኔል ተስፋይ ተመስገን አባይ 12ኛ ኮርኔል ደሳለኝ ዳቼ ኡልቴ 13ኛ ኮርኔል አባዲ ሰላም ሳበበ 14ኛ ኮርኔል መኮንን በንቲቴ ሶ 15ኛ ኮርኔል ከበደ ረጋሳ ጋርቢ 16ኛ ኮርኔል ታገሰ ላምባሞ ድንቦሬ 17ኛ ኮርኔል ነጋሲ ትኩላውጠ 18ኛ ኮርኔል ዳኛቸው ይትባረክ ገብረ ማርያም 19ኛ ኮርኔል ፍቃዱ ጸጋይ መሩ 20ኛ ኮርኔል ይርዳው ገብረ መድን ገብረ ጻድቅ 21ኛ ኮርኔል ኢልማ መኳንን ተንሳይ 22ኛ ኮርኔል ብርሃኑ በቀለ በዳዳ 23ኛ ኮርኔል ጎሽ በርሃ ወልደ ስላሴ 24ኛ ኮርኔል አባተ አሊ ፍላቴ 25ኛ ኮርኔል አለሙ አየነዘሩ 26ኛ ኮርኔል ብርሃን በየነ ወልደ ንጉስ 27ኛ ኮርኔል ኃይሉ እንዳሻው ቶምሳ 28ኛ ኮርኔል ገብረዮት ሳሲኖክስ ገብሩ 29ኛ ኮርኔል ከበደ ፍቃዱ ገብረ መድን 30ኛ ኮርኔል መኮንን አስፋው ቀልቦ 31ኛ ኮርኔል አለም ሰገድ ወልደ ወሰን በርሄ 32ኛ ኮርኔል ሰለሞን ቦጋለ መኮንን 33ኛ ኮርኔል ወልደ ጊዮርጊስ ተክላይ አስፋው 34ኛ ኮርኔል ተሾመ ገመቹ አደረ 35ኛ ኮርኔል ሳይድ ትኩያ በጋዝ 36ኛ ኮርኔል መንግስቱ ተክሉ ተሰማ 37ኛ ኮርኔል ኑሩ ሙዛይን አራሮ 38ኛ ኮርኔል ዋኛው አለሚያ ያለው 39ኛ ኮርኔል ሀድጉ ገብረ ጊዮርጊስ ገብረ ስላሴ 40ኛ ኮርኔል መኮን ዘውዴ ዳመነ ናቸው የሜጀር ጀነራል ነት ማዕረግ የተሰጣቸው አንደኛ ብርጋዴር ጀነራል አታክልቲ በርሃ ገብረ ማርያም ሁለተኛ ብርጋዴር ጀነራል ያይነ ሰዩም ገብረ ማርያም ሶስተኛ ብርጋዴር ጀነራል አስራት ደኖይር አህመድ አራተኛ ብርጋዴር ጀነራል ዘውዱ በላይ ማለፊያ አምስተኛ ብርጋዴር ጀነራል ሙሉ ግርማይ ገብረ ህይወት ስድስተኛ ብርጋዴር ጀነራል ፍሳ ኪዳነ ማርያም ወልደ ህይወት ሰባተኛ ብርጋዴር ጀነራል ኩምሳ ሻንቆ ደስታ ስምንተኛ ብርጋዴር ጀነራል ዋኛው አማረ ደሳለኝ ዘጠነኛ ብርጋዴር ጀነራል ሹማ አብደታ ህካ አስረኛ ብርጋዴር ጀነራል በላይ ሰዩም አከለ 11ኛ ብርጋዴር ጀነራል መሐመድ ተሰማ ገረመው 12ኛ ብርጋዴር ጀነራል አብዱራህማን እስማኤል አሎ 13ኛ ብርጋዴር ጀነራል መሰለ መሰረት ተገኝ 14ኛ ብርጋዴር ጀነራል ከፍ ያለው አምዴ ተሰማ ናቸው የለተና ጀነራልነት ማዕረግ የተሰጣቸው አንደኛ ሜጀር ጀነራል ማሃሪ ዘውዴ ገብረ ማርያም ሁለተኛ ሜጀር ጀነራል ሞድላ ኃይለ ማርያም አለማየው ሶስተኛ ሜጀር ጀነራል ሐሰን ኢብራሂም ሙሳ ናቸው የጀነራልነት ማዕረግ የተሰጣቸው ደግሞ አንደኛ ለተና ጀነራል ሳአረ መኮንን ይመር ሁለተኛ ለተና ጀነራል አብርሃ ወልደ ማርያም ገንዘቡ ሶስተኛ ለተና ጀነራል አደም መሐመድ መሐመድ አራተኛ ለተና ጀነራል ብርሃኑ ጁላ ገለልቻ ናቸው ዘገባው የፋና ብሮድካስቲንግ ነው